በያላችሁበት ጊዜ የምንመኘው ወደ እንግዶቻችን እናልፋለን። ፍሬው አዲስ ቲያትር ነው አሉ የተባሉት የሲኒማ ተዋናዮቻችን በጋራ የሰሩት አዲስ ቲያትር ነው። በቅርቡ በዱባይና እስራኤል ያላችሁ ይህ ቲያትር እየመጣላችሁ ነው። የአዲስ አበባስ ጉዳይ አብረን ከተዋናዮቹ ጋር እናወራዋለን። እንዴት ነው አቀባበል ለእነ መኮንን? ሰላም ነው? በጣም ለጌት ባንድ ነው የሚመስለው አይደል? ደስ ይላል። ፍሬው ባንድ ምንድነው መኮንን ያንተ ሚና በባንድ ውስጥ? እንግዲህ ባንድ ውስጥ ያው ድራም ነው። ድራም ካሁን በፊት ቲያትር ሰርታችሁ ተሻለ? እንኳን ለተሻለ በጣም ወደው እንደው እናንተ ግን ቲያትር የመጀመሪያችሁ ይመስለኛል። ተሸ እንኳን ህይወቱ ነው አጠቃላይ ስንት ዓመት? እኔም ሰርቻለሁ። ኧረ አሁን እድሜ መቆጣጠር ከተጀመረ አደለ እንተው እንዲህ አይነት ነገሮች እንጂ በሀገር ፍቅር መድረክ ላይ እንግዲህ ከልጅነት እስከ እውቀት አለ አደለ? እውነት ነው። ያደግክበት ነው። አንድ 23 ዓመት ጠራኸው ጠራ እየተባባልን ጠራኛ ኮራ ነ እየሰራ ነው ቆየት። የመጀመሪያ ቲያትርን ታስታውሰዋለህ? ስቀጠር የተወንኩት ጥምዝ። ከዛ በፊት ግን የልብሳት ሰርተናል። ያው በአማተርነት መተም ማለት ነው። የቀለጠው መንደር ላይ ነበርክ? ኋላ ላይ ካሳሁን እንትን ሲል ወደ ውጭ ሀገር ሲሄድ የልጁን ካራክተር 6 ወር ሰርቸዋል። ምን ያልሰራህበት አይደል? አገር ፍቅር ካለ ተሻለ አለ። እውነት ነው። ለተሸ በጣም ወዶ ተዋናይ ሶስታችሁ እንግዳ ካሁን በፊት ቤተኞች ናችሁ፣ እንግዳ አይደላችሁም። እንግዳ ሰው ግን ራሱ እንደ ስሙ ቴዲ እና ሁለት ስም ነው ያለ። በየትኛው ነው የምንግባባው? ከፋን እኛ አንድ ማይረባ ይዘን ሁለት ታሪፍ ለምን ይሆናል ነው። ቴዲ እንደ አጋጣሚ በስራ የወጣ ስም ነው። ከዚህ በፊት ሃይስኩል ትምህርት ቤት ላይ አንድ የሰራ ነው አጭር ፕሌይ ነበረ ከቅድስት ይልማ ጋር፣ እሷ ነች የጻፈችው። ዋው! እና ቴዲ የሚል ካራክተር ነበር እና ትምህርት ቤት ውስጥ ተወደደ ካራክተሩ። ብዙ ሰው በዛ መጥራት ጀመረ፣ ቀጠለ በዛው። አሁን እንግዳ ሰው የሚለውን ቤተሰብ ብቻ ነው የሚያውቀው። ቴዲነትን ቀጥላለሁ። አሪፍ ሁለት ነገር ያዝ አድርገህ። ቲያትር ካሁን በፊት ሲኒማ ሰርታችኋል። አሁን ቴዲ ከ40 በላይ ፊልም አልሰራ? መኮንን ላከ አልቆጠርከውም አይደል? እኔም ቲያትር ሰርቻለሁ። ማኔ እንግዲህ አሁን እግዚአብሔር ይስጣቸው ጎግል ቆጥሮት ዩቲዩብ ላይ ነው ያለ። ጎግል ላይ የሆነ ሰው ሳይቱ የልመቶ ምናምን አረታው 13 ምናምን 113 እንደውም የተረሳለ ያልተቆጠረ። ስለዚህ ቴዲ ጩጬ ነዋ። ገና በአንተ ገና ነው፣ ገና አላደገም። እያደገ ነው፣ መረጃ እየመጣ ነው። 43 በጣም ደስ። ግን ቲያትር ሰርታችሁ ታውቃላችሁ? እኔ ሰርቻለሁ። አንተ መኮንን ምን ላይ ሰርታል? እንግዲህ ወደ 10 ሰርቻለሁ። ቴዲ የመጀመሪያ ነው። ናታን እንደዛ። ናታን እንኳን ትምህርት ቤት እያለ ትሞክር ነው? በግቢ እያለን። በህዝብ መድረክ የቀረበ ግን ለመጀመሪያ ጊዜ ነው የሚለው። ሲኒማ ላይ በጣም ትታወቃላችሁ። አሁን ወደ ቲያትር መታችሁ። ፍሬው ርዕሱ ለየት ያለ ነው። ፍሬው ሲባል ኃይሉ አለው። ፍሬው ሲባል ምንድን ነው ነው? እርግጠኛ ነኝ ያው ያንተ ድርሰትና ዝግጅት ነው። ሀሳቡ ኮሜዲ ነው? ኮሜዲ ነው። እንደሰማሁት ከሆነ ጥርስ አያስከድንም። አያስከድንም አይደል? እንዲህ ብለህ ነው የምትጀምረው? ግን ቁም ነገሩም ያው አለው፣ ጠንከር ያለ። ዱባይና እስራኤል ለምን ተመረጡ? መጀመሪያ የተጋበዝነው እዛ ስለሆነ ነው እንጂ የመረጥናቸው ሀገሮች ሆኖ አይደለም። እንደ ድንገት ሆኖ ቲያትራችንን ሰምተው በመጀመሪያ ጥያቄ ያቀረቡት ፕሮሞተሮች እነሱ ስለሆኑ ነው እና የተመቻቸም ኦፖርቹኒቲዎች ስለሆኑ ነው እንጂ በየመጡት ፕሮሞተሮች መልክ ይቀጥላል። ስለዚህ ከዱባይ ከእስራኤል በኋላ አዲስ አበባም የመታየት እና የመከፈት ፕሮግራም ተይዞለታል ማለት ነው።
ሄደን አልከበደሽም ቲያትር? ትንፋሽ ለትንፋሽ ተሰውቃ። ቲያትር በጣም ይከብዳል፣ እንደ ፊልም አይደለም። በጣም ይከብዳል ግን ዋናው አዘጋጁ ጥሩ ስለነበር ቀለል አድርጎልናል ለሁላችንም። ያው ብዙ ልምድ አለው እሱ ቀለል አድርጎልን በቃ እንደዚህ ነበር እንዴ ለካ አስከንልና እየተጸጸትን ነው ሁላ እስካሁን አለን መስራታች እና አሁን አቅልሎልናል። ብዙ ጊዜ ሞልቀቅ ብለሽ ነው የምትሰራው? አዎ። እዚህ ላይ ትሞላቀቅ ያለሽ አያም ሞላቀቀኝ ቀየረሽ ሞላቀቅ ወጣሽ? አይ ምልክ እንደ ገጸባ። አዎ ብዙ ጊዜ እንደዛ አይነት ካራክተሮች ነው የሚሰጡኝ። አዎ ግን እዚህ ላይ እንደዛ አይደለች። መኩዬ ሳስበው ዝብዬ አርበኛው አንተ ነህ? አርበኛው ወትሮም አርበኛ ነኝ። ወትሮም አርበኛ ነኝ። ቀጥለናል። በዛው በዛው የደስ የሚል የአንድ የአርበኛ ቤተሰብ ታሪክ ነው። የስ እና በዛ ውስጥ ሙሉ ቤተሰብ አለ። ሳቅ የሚፈጠረው ከዛ ቤተሰብ የተለያየ ገጸባሪያት ይመስለኛል። ልክ ነው። እና ጥሩ ነው። እንዴት ነው አሁን በፊልም ውስጥ የነበሩ ሰዎችን ወደ ቲያትር ስታመጣ ትንሽ ፈተና አለው አይደል? ያው መጀመሪያ የነገርኳቸው ነገር ስማቸው ትልቅ ነው። ከነሱ ነው እንስራ ብለው የመጡት እና ቲያትር እንስራ ብለው ሲመጡ በጣም ነው ደስ ያለኝ። ምክንያቱም ቲያትር እኔ ስለምወደው ከነሱ መምጣቱ ደስ ብሎኛል። ከዛ ያልኳቸው ነገር ምንድነው ስማቸው ትልቅ ነው፣ ግን ስቴጅ ላይ ስትወጡ ሰው የመጀመሪያ ቲያትራቸው ነው አይደለም የሚለው። በቃ ስለዚህ በስማችሁ ልክ ነው ሰው የሚጠብቃችሁ እንጂ ጀማሪ ናችሁ አይደል። ስለዚህ አምናችሁ ግቡበት። በቃ ስማችሁ ትልቅ ነው። ይህንን ትልቅ ስም ማስጠበቅ ወይም ደግሞ አለማስጠበቅ አምናችሁ ግቡበት ስላልኳቸው፣ ምናልባትም መጀመሪያ ላይ የሰጠኋቸው ኦሪንቴሽን ሊሆን ይችላል። ጥሩ አድርገው ነው የሰሩት። በነገራችን ላይ እናንተ ብቻ አይደላችሁ፣ ማንዴላ አለ፣ ማንዴላ አለ፣ ማክዳፎርክ አለች። ተሰባስባችሁ ነው ትሄዱት ማለት ነው። ስትሄዱ ጭር ይላል ሲኒማ ኢንዱስትሪ። ለማን አደራ ብላችሁ ጠብቅ የሚባል ሰው መኩ ማንን አሰብ? ተተኪ አለ። ኧረ እግዚአብሔር ይመስገን ከስር በጣም ብዙ አይዟችሁ መጣን። እንመጣለንም። እየቀረጻችሁ ጠብቁ። እየቀረጻችሁ ጠብቁ ነው እንግዳ ሰው። የመጨረሻ ቃለ መጠይቅን ታስታውሰዋል? ብዙ ጊዜ ላይ ይሄን በግል ኢንተርቪው ሰጥቼ አላቅም። በስራዎች ሲወጡ አዲስ ስራዎች ሲኖሩ በእነሱ ከዛ ውጭ ያው እኔም እንዳንተ ውስጥ ስለማደርግ ኢንተርቪው ላይ ብዙ የለውም። የመጨረሻ ኢንተርቪው መቼ ነበር? የመጨረሻ ኢንተርቪው ከፀሐይ ዮሐንስ ጋር እና ከሰለሞን ቦጋለ ጋር ከእነሱ ጋር የነበረን ኢንተርቪው ነው። የመጀመሪያም የመጨረሻም በግል ትንሽ ነገር ተነካክቶ የነበረው እንጂ ከዛ ውጭ የለም። ስራ ላይ ነው እንጂ ስራዎች ሲኖሩ ለምርቃት ፕሮግራም ማስታወቂያ ብቻ ነው መጣው። ባለፈው በግዛት ፊልም ተሸልመሃል። በግዛት ፊልም የተሸልመው? በግዛት በምርጥ ወንድ ተዋናይ። በጣም አሪፍ ፊልም ነው ሲባል ስለሰማሁ ነው። ግን ከፊልሙ ጀርባ ስሰማ የሆነ ነገር ነበረ ያጋጠመ። አደጋ ነገር ነበር? አደጋ ነበረ። ፊልሙም ቆሞ ነበረ በዛ አደጋ። ረጅም ሰዓት ቶሎ ማለቅ ነበረበት። የምንሰራበት አካባቢ ከባድ አካባቢ ነበርና ሁለት ቀን ያለ እረፍት ነበር ቀን ምሽትም እየተቀረጸ የነበረው። ቦታውን ለቀን የግድ መውጣት ስለነበረብን እና ሁለተኛው ቀን ምሽት ላይ የመጨረሻ ሲን ነበረን እየሰራን፣ ቆሜ ከዘራ ተደግፎ ነው ካራክተሩ የሚቆመው እና ረጅም ሰዓት ፈጅቼባቸዋለሁ። ለካ እነሱ እንደዚህ አንዳንዴ ቀረጻ ላይ ሜኪንግ እሰራለሁ ወይ ቀልዳለሁ ወይ ምናምን እላለሁ። እንደዛ ነው የጠበቁት። ከዛ በኋላ አላስታውስም። የቆምኩባትን ታይም ብቻ ነው አስታውሰው። ቀጥሎ ስነቃ ማስታውሰው ኦልሬዲ ደም በደም ሆኗል፣ ልብሴ ደም እየተጠረገ ነው ምናምን፣ ብዙዎቹ ተረብሸዋል ምናምን። ከዛ የቀዱትን የነበረውን ቪዲዮ ነው ያሳዩ። እንደዛው እንደቆምኩኝ ኦልሬዲ ቀጥ እንዳልኩ ነው እጅ የወደኩት። በፊቴ ነው መሬት ላይ ያረፍኩት እና ከኔ ስር የተኛ ሰው ነበር መጀመሪያ የኔ ካራክተር የሚያናግረው የነበረ ሰው። ደረቴ ኦልሬዲ እሱ ላይ ስላረፈ እንጂ በሙሉ ፊቴ ነበር የማርፈው እና የኛውን ድንጋይ ቀዶት ነበር። በዛ ቆመው ነበር ቀረጻ። ሕክምና ሲሄድ የነበረው የነገረኝ ነገር ነበር አስደንጋጩ። ወደ ላይ ደም መሄድ አቅቶት ረጅም ጊዜ ረፍት ካለማድረግ የተነሳ ኦልሬዲ ስታክ አድርጎ ነበርና ሲመታኝ የመንቃት ባህሪ ባይኖረው ኖሮ ትንሽ ያለመመለስ እድል የነበረኝ እና ሁለተኛ እድሌን እየኖርኩ ነው። እንኳን ያተረፈ በሉት እንጂ በጣም እኮ ብዙ መስዋዕትነት አለው አይደል? ያለው ምን አጋጥሞ ያቃመኩዬ ምንም ምን እሱ ነው እሱ ነው ያጋጠመኝ። እሱ ላይ ያጋጠመ ማለት እኔ ላይ ያጋጠመ አጋንንት
የዘንድሮ ገለት ወጥ ሆነ። መጥፎ ነው። እኔ ፈን ምንም ብዙም እንትን የለኝም። ታም በደዚህ ያጋጥምሻል? አይ ያው መውደቅ መነሳት ይኖራል እንጂ የከፋ ነገር አላጋጠመኝ። መቼ ነው እስራኤልና ቀኑ ታውቋል? ለናታ አው ቀኑ ታውቋል። የዛሬ ሳምንት ፍላይታችን ነው በዱባይ ኤችዲ ክለብ ሰን ኤንድ ሰን ሆቴል የመጀመሪያ ሾዋችን ይቀርባል። እዛው አዳራሽ ሁለተኛ ፕሮግራም ይኖራል። ኦገስት 26 እና 28 ነው የሚቀርበው። ከዛ እንደጨረስን ወደ አቡዳቢ ነው የምንሄደው። ከዛ በኋላ ወደ ኢትዮጵያ ተመልሰን እዚህ ያሉን ስራዎች የተውናቸውንም እየጨረስን ይቀሩንንም ያገባደድን ደሞ መስከረም ላይ ወደ እስራኤል እንሄዳለን። እዛም አንድ መድረክ ሁለት መድረክ ይጠብቀናል። እሱ እንዳለቀ ደግሞ እንደ ተመሳሳይ ወደ ኢትዮጵያ እንመለሳለን። እዚ ካሉ ፕሮሞተሮችና መድረክ አዘጋጆች ጋር ተነጋግረን እዚም ሀገር ሊታይ ይችላል። ከዛ በኋላ ደግሞ ከነ ኤም ሌክሶ ትሬዲንግ ጋር አንዳንድ ነገሮችን ስቴፖችን ጀምረናል። በአውሮፓ ይዞን የሚዞረው እሱ ነው። እሱን ስንጨርስ እንደገና ደግሞ ወደ ሀገራችን እየተመለስን ስራዎቻችንን እየሰራን በዚህ መልክ ነው የሚቀጥለው። ምክንያቱም ሜጀራችንን አንረሳም። ያው ፊልም ስራዎች የተቀበልናቸውንም ምንቀበላቸውም ስለሚኖሩ በዛ መልክ ነው የሚቀጥለው። ጎን ለጎን ነው ማለት ነው። አዎ። ተጨማሪ ግን ሌላ ሰርፕራይዝ አለው። ምናልባት አሁን ስም ባንገልጽም እኛ እንደገና ተክተው ልክ እንደኛ ይሄንን ፕሌይ የሚጫወቱ ደብል ካስቶች አሉ። ልክ እነሱም እንደዚህ ይመጣሉ ሌላ ሰዓት ላይ። ሁለት ቲም ነው ያለው። ኦሬዲ ሁላችንም ፊልም ላይ ስላለን ሰፊ ሰዓታችን ፊልም ላይ ነው የሚጣፋውና ስራ ያለው ሰው ይቀየራል። ምናልባት ሌላኛውን ሀገር ደግሞ የሚሄደው ሰው ሌላ ሰው ይሆናል። ከኛ መሃል እኔን ተክቶ የሚሄድ ሰው ይኖራል፣ ኤደን ተክቶ የሚሄድ ሰው ይኖራል። ልክ እንደዚሁ ሌላ ስድስት ተዋናዮች ደግሞ አሉ፣ እያንዳንዳችንን ተክተው የሚገቡ። ጫናው ያው እኔ ላይ ነው። ጫና የለውም፣ እሱ ብቻ ነው የማይቀየረው። ቁጥር እያለማመድክ ሀሳቡ በጣም ደስ ይላል። እሱ ብቻ ሳይሆን የሰማሁት ጎን ለጎንም ለእርዳታ ወይም ደግሞ የበጎ አድራጎት ስራም እንደምትሰሩ ሰምቻለሁ። ምናልባት ቴዲ አዋሳ ያለ ልክ እንደ መቅዶኒያ አይነት ድርጅት የዛ አምባሳደር ነህ ከሸዊት ጋር? ቀስተ ደመና የአረጋውያን መርጃ ድርጅት ነው፣ ማህበር ነው። ሸዊት ቀድሚያ አምባሳደር ነበረች። ቀጥሎ ደግሞ ሁለተኛው ዓመት ፕሮግራማቸው ላይ ሁለታችንን አምባሳደር አድርገውናል። በጣም ረጅም ጊዜው ነው ከተቋቋመ ድርጅቱ እና የሚያስገርመው ድርጅቱ የተቋቋመው በአረጋውያን ነው። በራሳቸው ግን ትንሽ የተሻለ ኑሮ የሚኖሩ ሰዎች ያቋቋሙትና ያለቻቸውን ከማረፍ ፈተው በሚያጠራቅሟት ከነሱ የባሱትን ነው የሚረዱት እና ለረጅም ጊዜ ብዙም ረዳት የላቸውም። እንደውም ከዚህ ከአዲስ አበባ የሚሄዱ የተለያዩ ሰዎች ትንሽ ነገር አድርገው ይመጣሉ እኛ ከመሄዳችን በፊት። አሁን ሸዊትም እኔም ከገባን በኋላ የተወሰኑ ነገሮችን ለማዘጋጀት ታስበን አንዱ በዚህ ቲም እሽተኝነት የነሱን አንድ ስም ይዘን ወደምንሄድባቸው ሀገሮች ሁሉ ይዘን እንሄዳለን እና ምንድነው ይሄ ሙዳይ ለማስረከብ ነው ለፍሬው የቲያትር ቡድን አባላት የምናስረክበው ሙዳይ አለ። አምስት ሙዳይ ለቀረበው የበጎ አድራጎት ተግባር የምናስረክበው አምስት ሙዳይ አለ። እሱንም ቆልፈን ቁልፉን እኛ ጋር ይዘን ነው የምናስረክባቸው። ከዛ እኛ ሙዳዩን ይዘን እንወጣለን። የምንሄድባቸው ሀገሮች ሁሉ ሙዳዩ ይዞራል። የሚመጣው ገንዘብ ቀጥታ አረጋውያኑ ወይም ደግሞ የሚረከቡት ሰዎች ባሉበት ባንኩ ላይ ነው የሚከፈተው። ያኔም ቀጥታ ለተመልካቹም እነሱ ሲከፍቱት በአንተ ፕሮግራም ይልኩላል ብዬ አስባለሁ። ፕሮግራሙ በጣም አሪፍ ሀሳብ ነው። በጣም ያው እንግዲህ በፊልም የምትወዷቸው ተዋንያን እየመጡ ነው። አዲስ አበባም ላይ ይህ ቲያትር ይከፈታል። አላማው ደስ ይላል። የምትወዷቸው የፊልም ተዋንያን ያላችሁበት ቦታ ሲመጡ ከነሱ ጋር በሚኖር የተለያየ ፕሮግራም እዚህ ላሉ ችግረኞች በአንድ ወገን በቲያትራቸው ትደሰታላችሁ፣ በአንድ በኩል ደግሞ ወገን ትረዳላችሁ እና አቀባበል እንዲደረግላቸው ዱባይ፣ አቡዳቢ እና እስራኤል ለመጠየቅ ያህል ነው አቀባበል። መኮዬ ልጆች አደጉ? ኮያው እየጨፈሩ አንዱ ጨፍሯል፣ አንዱ ኔክስቴር ነው ደረሰው። ገና ነው እሱ። ያንኛው ጨፍሯል እግዚአብሔር ይመስገን። ይሄ መጨፈሩ አይቀርም፣ እያስጠናሁት ነው።
ከቲያትሮ ሲገባ እሱ ነው። እንዴት ነው ጨፍሮ ሲያመጣ? አዎ ጨፍሮ አሁን ጊዜ ራሱን ቻለ ይባለው። ራሱን ተቻለለ በቃ። ራሱን ከቻለ አንተ ስትወጣ ካልተከተለ በቂ ነው። እሱም አንድ ነገር ነው። ባለፈው ትዝ ይለኛል የመጣ ጊዜ እዚህ ማታ ማታ እነሱን ኮኮ እያልክ ምናምን ትንሽ ያለፉ ነበር። አዎ አሁን እንዴት ናቸው? ያው ነው እነሱ ናቸው እንዴ? ገብተንማ ወይ ሳንጨፍር ወይ ሳንጎተት አንተኛም። እሱ አለ አለ። ወደ አንተ ሙያ የተሳበ ልጅ አለ? ያው አንዷ ትልቋ ትመስለኛለች፣ እንዲሁ ገምታለሁ። አንዳንድ የኔንም ወረቀት አንስታ ታነባለች፣ ለብቻውም አያታለሁ። ትምህርት ቤትም ላይ ተሳትፏላት። ስለዚህ እሷ ወደ እኔ ትመስለኛለች። ያኛው ለግምት ያስቸግራል። ምን እንደሚሆን አልታወቀም አልታወቀም። በመድኃኒዓለም ግን አንተ አሁን ወደ አንተ ሙያ ልጆች ሲመጡ ብዙ ችግር እንዳለበት እናውቃለን። አዎ ደስ ይላል። አዎ ከነ ችግሩ። አዎ የሚፈልጉት እንዲሆን ፈልገው እንጂ እንዲህ የሚባል በሚፈልጉት መስክ መደገፍ ብቻ ነው። የሚፈልጉትን መሆን ይችላሉ እንጂ በእኔ መስማኔ እኔ ልቀይስ አልችልም። እንግዳ ሰው ስለ ልጅነት አስተዳደጉ ሰማ በጣም የሚገርም የቴክኒክ ባለሙያ ነበር። አሁንም ያ ስሜት አለ? እንደ ልጅነቱ አይሆንም። አይ በጣም ሩቅ ነው ልጅነቱን ያህል የለም። ግን እቃ በጣም ከሚያበላሹ የተበላሹትንም ከሚሰሩ ልጅ ነኝ። ቤት ውስጥ ሬዲዮ ተሰብሯል፣ ቲቪ ተሰብሯል። ምንም ማለት በስነ ስርዓት ከተገዛበት ቦታ እንደመጣ የሚሰራ እቃ የለም። ብዙዎቹ ተከፍተው የተጨመረ ነገር ኖሯቸው ወይ የተቀነሰ ነገር ኖሯቸው የሚሰሩ በብዛት አሉ። ግን ብዙዎቹን እኔ ነኝ የምከፍታቸው። አይችሏቸውም ቤት ከተበላሹ በኋላ። የቀጠልኩትን ማቀው ነው። ግን ይሄ በጣም ምክንያቱም ያው ሰፈር አካባቢ ሳጣራ በጣም የቴክኒክ ልጅ ነው። ቴክኒክ በጣም ያልሰራው የፈጠራ ሙያ ላይ በጣም አክቲቭ ነበር። እውነት? አዎ። ምን ምን ሰርተሃል? ምን ያልሰራው ነገር አለ በልጅነት? የመጀመሪያ ጊዜ ሚዲያ ላይ ስቀርብ 9 ዓመቴ ነው። 9 ዓመት ልጆኜ ነው ኢንተርቪው ያደረግኩት። ቅድም በጠየቀው ጥያቄ ውስጥ እሱ ካልተካተተ ብዬ ነው። እና ያን ሰዓት ላይ የሰራሁት የፈጠራ ስራ ነበረ። ኦልሬዲ በቆርኪ ግንባታ ና ኖስ በጣም ማለት 2 ወር የፈጀ ግንባታ ነበረ የገነባ ነው። በጣም ሂውጅ ነው። የገብርኤል ቸርች ያደግንበት ቤተክርስቲያን ገብርኤል ቸርች አለ። ቁመት ኦልሞስ ከወገብ ያክል ድረስ ይሆናል፣ ስፋት እንደዛ ይኖረዋል። በጣም ብዙ ሺህ ቆርኪ ፈጅቶ የተገነባ ና ስቴዲየም ነው። ከዛ ሄሊኮፕተር ነበረች፣ ስዕል ምናምን ነበር። እንደዚህ እንደዚህ ነገሮች ነበሩ። 10 ዓመቴ ላይ ደግሞ አሸናፊ ሆኜ ኤ ውስጥ ተሸለምኩኝ በፈጠራ ስራ። እንደውም እኔ የሰማሁት ትምህርት ቤት በቲቪ ስለታየህ ልጆች ሁሉ እያጀቡ ነበር የምትወጣው። እሱ ደስ ይል ነበር። ልክ እረፍት ሲወጣ በዜማ አባባ ተስፋዬ ላይ መቅረብ ያኔ በጣም ማለት በጣም ትልቅ እንትን አለው። እና እረፍት ስትወጣ ታጅበ ነው አባባ ተስፋዬ ላይ የቀረው ልጅ የተባል ከኋላ ከኋላ ይጨበጨበል በዛው። ኮሮና ላይ አብራችሁ ነበራችሁ አይደለ? ምን መስራት መቀሌ። ጥሩ ጊዜ አሳለፋችሁ? በጣም ሶስት ወር ነው። በጣም እኔ እንደውም የሰማሁት ሁለታችሁን ብቻ ነው ኮሮና ያለያዘው። ጥንቃቄ አድርጋችሁ ነው ወይስ ምን ነበር? አረ እንደውም አብረን ነው የምንበላው፣ አብረን ነው የምንጠጣው፣ የምናድረውም የምናመሻውም አብረን ነው። አንድ ግቢ ውስጥ ነበር የምንኖረው የነበረው። ግን እንደ ድንገት ሆኖ ሁለታችንን አይዘንም ነበር። 3-4 ምርመራዎች አድርገናል። ከክልሉ አልተስማማም። ይዟችሁ ነበር? አልተመቸም። ከክልሉም ጤና ሚኒስቴር ቢሮዎች እስኪገረሙ ድረስ መጥተው ነበር። ይከሰታል አላይ ባላ ሚስት ላይም ይከሰታል። ከስንታ እንደዚህ ነገሮች ይከሰታል። ላይዛት ይችላል፣ ይከሰታል። ኦልሬዲ ኤደን አጋጥሞሻል? እስካሁን አልያዘኝ። ፍልል በይ። ተመስገን። መኩዬ እንዲሁ አመለጥክ አይደለ? አንዋደድም በፊት ከምንም ተላላፊ በሽታ ጋር ስምምነት የለም። ከተላላፊ በሽታ ጋር ተላልፈናል። መጨረሽ አየ ጥንቃቄ ያ ዘመን በጣም አስቸጋሪ ነበር እና አስታውሳለሁ ቲያትር ለመስራት ፊልም ለመስራት መቀሌ ሄደው አንድ ቤት ውስጥ
የተመረመሩ እየገቡ ነበር ተው ፊልማቸው ሲሰሩ የነበረው ኳራንቲን 15 ቀን ተቀምጠ ከቀረጻ በፊት 15 ቀን ከግቢያችን መውጣት አንችልም ኦሬዲ ጣባቂዎች አሉ በር ላይ ከግቢ መውጣት አይችልም ምንም ቃ አስቤዛም ወደ ግቢያችን መግባት እንጂ ገንዘብም ከግቢያችን መውጣት አይችልም ንክኪ እንዳይኖር በጣም ጥንቃቄው ከፍተኛ ነበር እዛ እና 15 ቀኑን ከጨረስን በኋላ ነው ወረቀት ተሰጥቶን ለቀረጻ ወደ ሰው ማhall ይገባን ከዛ እንደ ድንገት እንደገና በመሃል አንድ ሰው ላይ ታየ ተብሎ ሲፕተም እንደገና ግቡ ተባለ እንደገና ድጋሚ ምርመራ ሲደረግ አው ተገኘ ያኔ ችግር ነበር መቼ ታመሳችሁ አው አስፈሪ ነበር ግን ደስ አይልም ምልህ አው ሙሉ ለሙሉ አልጠፋም ግን ነገሮች ጥሩ ሆነዋል ሊባል ይችላል ከዛ አስጨናቂ ስሜትን ወጥተናል ግን ያንን እቺን ቀን ለማየት ደግሞ የተከፈለች ትንሽዬ መስዋዕትነትም ነበር አለ በደንብ አለ እንጂ ተከፈለ ከዛ አንፃር በጎም ጥሩም ያለው ነገር አሳልፈናል ለማለት ነው ወደ ፍሬው ስመጣ ግንባታው የቲያትሩ ግንባታው ሁሉ ከዚህ ታይዞ ነው የሚል ሲናሪዮ ተገንብቷል ሙሉ በዚህ አጋጣሚ ሰፍሻ ምነግርህ ነገር ይሄን ግንባታ ይገነባልን ዘላለም ይታገሱ ይባላል በሁላችንም ስም በቀሩትም ተዋናዮች ስም በጣም እናመሰግነው ይገባል ታቋለ ዘላለም ይታገሱ ተዋናዮች አንግሬ ነበር ባለፈው ለጥፍጥፍ ምትል የጀርባ ሲን እንትሰራላችሁ በሻንታ ይዘናት ነው የምንሄደው ደስ ይላል ግን ይመስለኛል ዱባይ እኮ ቲያትር ሄዶ ያቃል እኔ ብዙም ሲባል ሰምቻ አላቅም የመጀመሪያ ይመስለኛል ነው ያላሰው አይደል ዱባይ የሙዚቃ ኮንሰርት ተለምዷል ማhall ላይ ሙዚቃ ፊልምም ሄዷል ፊልምም ሄዶ ያቃል ቲያትር ግን አለ ደማ እንደ ዱባይ ያሉ ኢትዮጵያውያን ዘፈን መውደድ ማhall ላይ ትንሽ ሙዚቃ ቢኖር ነው ብዬ next musical theater sensation አይድራማ ላይ ዳንስ አለ ትግሬ ነው ዳንስ ነገር አይጠፋም አይድራማ ምርጥ ነው ይዛል በደንብ ይዛል እንደሰማሁት ከሆነ ማንዴላ በተለይ ጥሩ በቃ የተውኔት ቃለ ተውኔቱን ሲለው ነበርና ተገናኝተን ነበር በመሃል አዲስ ሊሆነበት መሰለኝ ያነበነባል መንገድ ላይ ሰሞኑን ነው እያለው ነው የሚሄደው መንገድ ማንዴላ መንገድ ላይ ብቻውን ሲያወራ ካያችሁ ጥናት ላይ ነው እንደምናገር ያለው እና ሰዎች ይደውሉ ትንሽ ችግር አለ ይሉኛል ግን ቲያትር ሲሆን አይሽ ከስር ከስር ስለሆነ አሌክስ ቀጮን ማግኝቷት ዘርበይ የፊልም አይደለም ብሏታል ሚስጥራዊ ጥናት ስለሆነ አይ በጣም ደስ ይላል በተለይ አዲስ አበባ ላይ እስኪመረቅ በጣም ጓጉተናል የሚመረቅበትን ቀን ይፋ ታደርጋላችሁ ብያስባለሁ አዎ በነገራችን ላይ ያው ከዩሮፕ የያዙን አንዱ ለሶስት ሀገሮች የሚያሳዩን ፕሮሞተር አለ ቀድም የነገረህ ነው ከዛም ውጪ ደግሞ አሜሪካም ላይ ተወሰኑ ያናገሩን አሉ አሁንም ክፍት ነው ሌሎች ፕሮሞተሮች ከመጡ ይዘውን መሄድ ይችላሉ ክፍት ነው አሁን ለስንብት ያው መስጋና ይባላልና ማንንም ማመስገን እስካሁን ካመሰገናቸው በተጨማሪ አዎ ሳሊ ፋሽን ዲዛይነር ጄሪ በጣም ነው እናመሰግነው ከጎናችን ነች እዚህ ብቻ ሳይሆን በመንሄድበት ጉዞ ሁሉ ልብሶችን ያዘጋጀት እንታዘነጠን ሷነች ሳሊ ያው ባንድ ያስመሰለችን ሷነች ማለሳሊ ያለች ነው እሺ ሌላው መመስገን ያለባቸው አካላቶች አሉ። ይሄን ቲያትር እንደ ጆይል ኢንተርቴንመንት ፕሮዲስ ቢያደርገውም በመጀመሪያ ምስጋናውን መውሰድ ያለበት የተሰባሰበው ቲም ነውና እንደ ራሴ ስራ ብለው ሁሉም ስራቸውን ትተው መተው ነው ይሄንን ስራ ብቁ እንዲሆን ያደረጉትና ሁሉንም ተዋናዮች የቀሩትንም ማክዳንም ማንዴላንም ጨምሮ በጣም ላመሰግናቸው ፈልጋለሁ። በመቀጠል ይሄንን ነገር አትችሉትም ወይም ደግሞ እንዴት ብዬ ስራዬን ትቼ ሳይል ጊዜውን ሰጥቶ ያለ ምንም ነገር እዚያ በቃንን ተሻለ ወርቁን በጣም እናመሰግነው እንፈልጋለን። የመለማመጃ ቦታ ይፈቀደልንን ሰፊነህን እጅግ በጣም እናመሰግናለን። ቀኑ ሙሉ ነው ስራውን አስተተን አዳራሹን ምንወስድበት በጣም ለናመሰግነው እንፈልጋለን። እዚህ ፕሮግራም ላይ ጠርተህ ስራችንን ፕሮሞት እንድናረክ ስለጋበዝከን ላንተም ከፍተኛ ምስጋና ነው። ምንም ችግር የለም ምንም ፍሬውን እንግዲህ ፍሬው አዲስ ቲያትር ነው በመላው ዓለም የሚሄድ ሐሳብ አለው። ያው ቀደም ሲል ብለናል ኢትዮጵያኖች ባሉበት ሁሉ ፍሬው የመታየት እድል አለው። ስለዚህ ባብዱ ኪያር ዘፈን መሰረት ያልገቡበት የለም ስለተባለ ኢትዮጵያኖች ባሉበት አንታርክቲካን ይጨምሩ ይመጣሉ አይደለ ተቀበሏቸው ለማለት ነው። አጠቃላይ ለቡድኑ
ያው ፍሬው አዲስ ቲያትር ነው። በሲኒማ መታቋቸው የምትወዷቸው ተሰባስበው የሰሩት አዲስ ቲያትር በዱባይ እስራኤል ለመክፈቻ ይመጣል። በቅርቡ አዲስ አበባም ላይ አለ። ቲያትሩ ሲመጣ ዝም ብሎ ቲያትር ብቻ አይደለም፣ ከጀርባው በጎ አላማም ይዟልና በአንድ በኩል ትደሰታላችሁ፣ በአንድ በኩል ደግሞ ወገናችሁን ታግዛላችሁ እና በፍሬው ተደሰቱ ለማለት ነው። ለእነዚህ ለምንወዳቸው ተዋንያን አሸኛኘት አናደርግም እንዴ?